ስትመለከቱት እንግዲህ ያው ፖሊሶች ሁለቱ መሬት ላይ ጥሏት እጇ ላይ ካቴና ለማሰር ነው ያው የተገሏት ነው ያው እሷም ያው ራሷን ለማስለቀቅ የሞከረች ነው በጣም ነው የሚያሳዝነው እዚህ ጋር ያው ልጇ ሁለት ልጆቿ ባሏ ተመልከቱ እዚህ ጋር ልጁ ፖሊሱን ይዞ ሊያስለቀቅ ይሞክራል ለቀቃትና ጀን ይላል ከዛ አባትየው السلام عليكم ورحمة الله وبركاته ودنا يتكبراتشو يموبي ميديا تكتاتايوش سلام ناتشو حبايبي انديت ناتشو زاري انجدي بليلا فيديو بك يالو يزاري فيديو شوشال ميديا لايشو بتامنو يزنكوت انديت النات بوليسي ذاتنا يوك بوليسي غا قب قب بفتران مريت ليت الوطن كذبوهلا لجنا بات كغون نكومو يمالك كتالو لجب بتام ناتو اندزاست سكاي سياي ሩጦ እናቱን ለማገዝ ይሞክራል በጣም ያሳዝን ቪዲዮ ነው እስኪ ቪዲዮውን ተመልክተን ተመልሰን መጣለን ከኛ ጋር ሆኑ ቪዲዮውን ላይክ ማድረግ አትርሱ አብራችሁ እንግዲህ ወደ ሞባይል ሚዲያ ቤተሰብ እንደምትመለከቱት እንግዲህ ያው ፖሊሶች ሁለቱ መሬት ላይ ጥሏት እጇ ላይ ካቴና ለማሰር ነው ያው የተገሏት ነው ያው እሷም ያው ራሷን ለማስለቀቅ የሞከረች ነው በጣም ነው የሚያሳዝነው እዚህ ጋር ያው ልጇ ሁለት ልጆቿ ባሏ ቆመዋል የአምስት አመት ቢሆኑ ወይ 23 አመት ልጆች ቢሆኑ ነው በጣም ያሳዝናል ያው የባሏን ስም የተጠራች እርዳኝ ያለችው ነው ግን በጣም የሚያሳዝን ሁኔታ ነው እንጃ መልኩ ሀበሻ ይመስላል ይታገር ተሆን አላቅም ምንም ቢሆን ግን ሰው ሰው ነውና ልጆቹ እንደዚህ ያዩ ሲሰቃ ይሆን ባሏ ያው እንጃ የሆነ ነገር ሊረዳት ወቆሩ ይመለሳል ለበል ያቆማ ያየ ነው ልጅ ይመጣል ተመልከቱ እዚህ ጋር ልጁ ፖሊሱን ይዞ ሊያስለቅቅ ይሞክራል ለቀቃትና ጀን ይላል ከዛ አባትየው እንደገና ይዞት ወደ ይሄዳል ማለት ነው ያው ሳይ የተጠራች እርዱኝ እርዱኝ ያለች ነው አንደኛው አግሯ ላይ ተጭኖ ይወላችሁ የልጆች ቆሞ እንደዚህ ሳይው በጣም ነው የሚያሳዝነው አትሊስት አባትየው ልጆቹን ይዞ ራቅ ብሎ መሄድ ነበረበት በጣም ያሳዝናል ልጆቹ በእውነት አስባችሁታል ነገ ይሄ ልጅ ሲያድግ ለፖሊስ ምን ያህል ጥላቻ እንደሚኖር አስቡት ፖሊስ ደህንነት ይጠብቃል ብሎ ያሰበ ያ ፖሊስ ሰውን ሴፍ ለሴፍቲ ነው ያለ ያሰበ እንደዚህ እናቱ ሲያሰቃይበት አሁንም ቢሆን ያው ያዩ ነው ልጆቹ አትሊስት ፖሊሶቹ አንዷ ወይን ማንዱ ልጆቹን ይዘገባ ምናም ብሎ አባትየው ማናገር ነበረበት ያ በጣም ያሳዝናል በጣም ያሳዝናል ልጆቹን ያያቸው አያሳዝኑም አሁን ወደ ጎን ይዟቸው ይላል ማለት ነው ግን አልሄዱም እዛው ናቸው ያው ይታገላታል የኛ ፖሊስ በጣም በጣም ነው የሚያሳዝነው እኔ ከምንም በላይ ልጆቹ በጣም ነው ያሳዝነው በእውነት የሚያ ልጆች አባት ላይ ልጆች በዚህ ሰዓት እናታቸው እንደዚህ ቢያዩ ምን እንደሚሆኑ በጣም ነው ግራ የሚገባው በጣም ያሳዝናል ያው ግሯ ተሰብሯል መሰለኝ መነሳት አልቻለችም አሁንም አለባት በጣም ታሳዝናለች በተለይ አንደኛው ወደዛ የሄደ ፖሊስ እንግዲህ ይሄ ቪዲዮ አንዱ ነው ያው አሁንም ያው ይታገሏታል ለሶስት ያው ለላዩ ላይ በጣም ያሳዝናል ይሄ ሁሉ እንግዲህ ሲደረግ ይሄ ሁሉ ነገር እንግዲህ ልጆቹ ያያዩ ነው አስባቸዋል በጣም ነው የሚያሳዝነው ይሄው
አሁን ይው ጭንቅላቷን ከመሬት ጋር እንዴት እንዳጣበቃት ይው ራሷን በጣም ነው ያሳዘነው። ይው በጣም ያሳዝናል። በዚህ ሰዓት ላይ ሴት ፖሊሶ ያው እንግዲህ ቀስ ብላ ከዛ ሴት ጋር ብትረጋጋት ብትናገራት ወይ ልትረጋጋት ትችላለች። እኔ ለመስለኝ የወንዱ በጣም እንትን ብሏታል መሰለኝ፣ እግሯን ተጭኗታል። እንግዲህ እዚህ ጋር እንደምትመለከቱት ያው ልጆቹ እዛ ጋር ቆመዋል ከአባታቸው ጋር። በጣም ነው የሚያሳዝነው። ልጆቹን ተመልከቱ፣ የሁሉ ሰዓት ቆመው እናታቸው እንደዛ ተሰቃይ እንደዛ ስትሆን እያዩ ነው። በጣም ነው የሚያሳዝነው። በጣም አባት አትሊስት ልጆቹን ይዞ ወይ ውስጥ አስገብቶ ወይ ለጎረቤት የሆነ ነገር መስጠት ነበረበት። እንደዛ ማየት አልነበረባቸውም። ለምን ልጆቹ አስባቸውን ነገር ሲያድጉ አሁን ፖሊስ የፖሊስ ለፖሊስ አመለካከት ያላቸው በጣም የሚያሳዝነው እና ያሳዝናል። ያው እንደምታዩት እግሯን እያመማት ነው። አንደኛው እግሯ ላይ እኔ እንጃ ትክክል አይመስለኝም። ያው ሲጫናት እግሯ ተሰብሯል መሰለኝ። በጣም እጅግ ያሳዝናል። ሀቂቀትን ያው እግሯ መቆም አልቻለችም። አንድ እግሯ እያነከሰች ነው። እንደምታዩት መሬት ላይ መርገጥ አልቻለችም። እግሯን ሲጫናት ሰብሯታል መሰለኝ። ተመልከቱ እንግዲህ አሁን እቺኛው አንደኛው ፖሊስ ነው ለዛኛው እግሯ ላይ ሲጫናት የነበረው ፖሊስ ምናምን ፎቶ እጁን ምናምን እያነሱት ነው። እዚህ ጋር ነከሰች፣ እዚህ ጋር ባጨረችኝ ያለ ያው ሸክዋ እያቀረበ ነው ማለት ነው። ስለዚህ አሁን እነሱ ለራሳቸው ብለው ያው ማስረጃ እንዲሆናቸው ያው እዛ ፖሊሱን ፎቶ እያነሱት ነው። ያው ጭንቅላቷን ሲጫነት የነበረው ምናምን አይታችኋል። ያው እዚህ ጋር ያው ፖሊሷ ያው አንደኛው ፖሊስ ያው ፎቶ እያነሳችው ነው። እጁ ምናምን እያሳያት ጣቶቹን ምናምን እያሳያት ነው እንደምትመለከቱት። አሁን ካቴና ነገር እጇ ላይ አረጉባት አረጉላት። ያው ቀስ ብሎ አናግሯት። አሁን በጸባይ እንደዚህ መጀመሪያም ቢያናግሯት ልጆቹም እንደዚህ ያህል አይተው አልተሰቃዩ ኖሮ። እንጃ መልኩ ሀበሻ ይመስላል፣ ግን የፈለገ ዜጋ ብትሆንም ያው ሰው ሰው ነው እና እንደዚህ ነገር በጣም ያሳዝናል። ያጀማ እኔ በጣም ቪዲዮን ሳየው በጣም ነው ያሳዝን እንትን ልጆቹ በጣም ነው ያሳዝኑ በእውነት። እናም እናንተም ልጆች ካላችሁ ይህን ቪዲዮ ልጆቻችሁ እንዳይመለከቱ ያው ተጠንቀቁ። ያው እያነከሰች ነው የምትሄደው። ተመልከቱ፣ እግሯ እያነከሰች ነው። ለምን እግሯ ሰብረዋታል። አሁን ያው እንደ አምቡላንስ ነገር መጥቶ ያው ቼክ ሊያደርግ ኮንትሮል ሊያደርጓት ነው፣ ግን ያው ፖሊሶቹ ይዘዋት ወደ ውስጥ ይገባሉ ማለት ነው። የሁሉ ቪዲዮ እንግዲህ አንዱ ያው መንገድ ላይ እንደዚህ መንገድ ላይ የሚሰራ ከውጭ ሲሰራ ነው የቀረጸው፣ በድብቅ ነው የቀረጸው። ያው ልጆቹ እስካሁን ድረስ ያው ውጭ ናቸው ከአባታቸው ጋር። ያው በጣም ያሳዝናል። የሁሉ ሰዓት ሲመለከቱ ነበር ማለት ነው እንዳያችሁት ቪዲዮ ላይ። እጅግ ያሳዝናል በጣም። እንግዲህ ቪዲዮን እንዳያችሁት ነው። በጣም ያሳዝናል። ልጅ በዚህ እድሜው እናቱን እንደዚህ ከፖሊስ ጋር የአምስት ዓመት ልጅ ይሆናል እና በጣም የሚያሳዝን ነገር ነው። አስባችሁታል? ይሄ ልጅ አሁን ፖሊስ ያው የሰው ደህንነት ይጠብቃል ፖሊስ ያድናል ብሎ ነው የሚያስበው። እናቱ ግን እንደዚህ ሲያሰቃይበት ሲያድግ ድንገት የፖሊስ ጥላቻ ሊኖርበት ይችላል። ለምን ይሄ ያየው ነገር በጣም ከባድ ነገር ነው።
ሁለቱም ልጆች ቆመው አባት ከጎን ቆመው እንደዛ ሲመለከቱ በጣም ነው ያሳዝናል። አትሊስ አባት ልጆቹን ይዞ ወደ ቤት መግባት ነበረበት ወይ ለሌላ ሰው ሰጥቶ ልጆቹ እንዳይው ማረግ ነበረበት። ግን አባት ከጎን ቆመው እንደዛ የልጆቹ እናት ተሰቃይ ቆመው ይመለከት ነበር። ምን እንደተፈጠረ አላቅም። ያው መልኳ ሀበሻም ትመስላለች ወይ ሌላ ሀገር፣ ግን እኔ እንዳየሁት ከሆነ ሀበሻም ትመስላለች ላትሆንም ትችላለች። አላሁ አለም። የፈለገ ብትሆንም ሰው ሰው ነውና በጣም ያሳዝናል። እንደዚህ መሬት ላይ ጥለው እንደዚህ እግሯ እስከሚሰበር፣ በተለይ አንደኛው ፖሊስ እንዳያችሁት ነው አውቆ ፎቶ እያነሳ ዘጋጄ ምናምን እያለ ያው ለማስረጃ ለራሱ እንዲኖር ነከሰች ምናምን ይላል። እና በጣም ያሳዝናል። በጣም ነው የሚያሳዝነው። እኔ በጣም ነው ልጁ ያሳዘነኝ በእውነት። በጣም ትንሹ ልጅ በጣም እንደዛ ሲሰቃይ አሰብኩት። የኔም ልጅ 5 ዓመት አለኝ። 5 ዓመት ልጅ የሱ እድሜ ይመስል እንደዛ እናት ውስጥን ቢያይ እንዴት እንደሚሆን ሳስበው በጣም ከባድ ነው። በጣም እስኪ እናንተስ ምን ትላላችሁ? ሐሳባችሁን አስተያየታችሁን በኮሜንት አስቀምጡልን። ለዛሬ የነበረን ቪዲዮ ይሄን ይመስል ነበር። በሚቀጥለው እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ።